ሶሪ አብሽ ሶሪ ስለተፈጠሩት ነገሮች በሙሉ ይቅርታ። ምንድን ነው ነገር ግን ቅድም ያልኩሽ ነገሮች በሙሉ ፕሊስ አስቢያቸው በመተሳሰብ ካሁን በኋላ ብትቺ እኔን ሆነሽ ሰው ምን ይለኛል ምናምን ብለሽ ለማስመሰል እንዳትሞክሪ። አንቺ ለሱ ስሜት እንዳለሽ አውቃለሁ፣ በደንብ አውቃለሁ። ፍቅር እንደሱ ማቲ በደንብ አውቃለሁ። ስለዚህ ከዚህ በኋላ ሁለታችሁን በመተሳሰብ ብዙ ጊዜ ይባላል ሴት ልጅ ብልሃተኛ ናት፣ የፈለገችውን ነገር በደንብ መቅረጽና መያዝ ትችላለች፣ ማግኘት ትችላለች ይባላል። ምናልባት አንቺ ይህንን ነገር ማድረግ ከቻልሽ እሱ በደንብ መቅረጽ እንደምትፈልጊው አይነት ሰው ማድረግ ትችላለች። ማለት አሁን ላይ ካለበት ማንነት ደግሞ አንቺ እንደምትፈልጊው አይነት ሰው አድርገሽ መቅረጽ ትችላለች። ምክንያቱም ሴት ልጅ ነሽ፣ ምክንያቱም ብልህ ነሽ። ገባሽ አይደለ? ይህ ደግሞ ሁሉም ጋር ያለ ሴቶች ጋር ያለ ተፈጥሮ ስለሆነ፣ ስለዚህ ፍቅር አደራ፣ በቃ ምንም ነገር አይደለም የምልሽ አደራ። እኔ ከዚህ በኋላ ላልመጣ እችላለሁ፣ ላልመለስ እችላለሁ። ስለዚህ በምትሽው መንገድ በሙሉ ሰፖርት አድርጊው፣ ከጎኑ የተንከባከቢው፣ በመተሳሰብ በመፈቃቀር ሁለታችሁ አንድ ላይ ሆናችሁ ላያችሁ ነው ፈልገው። ካሁን በኋላ እኔም መገኘት የሌለብኝ ቦታ አልገኝም ማለት እሱም ህይወት ውስጥ መግባት በሌለብኝ መንገድ አልገባም። ሩት በቃሽ። እርቶ ለእኔ ነው እየነገረችኝ ያለችው። በቃ ለእኔ ነግራኛለች። ለሁለታችሁ ታወራላችሁ። አመሰግናለሁ። ስለሰጠሽኝም ክብር አመሰግናለሁ። በቃ እስከ ዛሬ ድረስ ለኔ እያሰብሽልኝም ነበረ። አሁንም ለኔ ያሰበሽ ብዙ ነገር እያልሽልኝ ነው። አመሰግናለሁ። ከኔ ጋር መሆን ካልፈለግሽ ይህንን ነገር መተሽ እዚህ ጋር ማውራት አይጠበቅብሽም። ስለዚህ ስለ ሁሉ ነገር አመሰግናለሁ። በቃ አብርሃም ታወራል እኮ አይጠበቅብም። ይሄን እኮ ያወራሁት እኔ ያለሁኝ አይደለ እዚህ ጋር። ስለዚህ በቃ አመሰግናለሁ። እንደዚህ ሆነ ነገር አድርጊ። እሺ ቆይ ራስሽ ከህይወቴ ከወጣሽ ራስሽ መውጣት ትችላለሽ። በቃ እንጂ ስለና ስለሷ እዚህ ጋር መተን ማውራቱ ራሱ አግባብ አይደለም። ዝም በይ አትመልሽ። በቃ አክብረሽኝ ከሆነ አመሰግናለሁ። ለእኔ ቦታ ሰጠሽኝ ከሆነ ኧረ በእናታችሁ በሰጠሽኝ ቦታ ልክ እግዚአብሔር ይክፈልሽ። በቃ አመሰግናለሁ። አውቃለሁ። በቃ እሺ፣ ስለ ሁሉም ነገር ተረድቼሻለሁ። እሺ እኔን አስወሩኝ። ሁለታችሁም እኮ የራሳችሁን ሀሳብ እያወራችሁ ልትባሉ ነው እዚህ እያያችሁ። ኧረ በእግዚአብሔር እንዴ አብርሃም በቃ ዝም በል፣ ዝም በል ካከበርከኝ ይቅርታ ጋር እሺ። በጣም አይ ቲንክ ስሜታዊ አድርጌያችኋለሁ ሁለታችሁንም። ስለዚህ እንደዚህ አይነት ነገር እንዲፈጠር ስላደረኩኝ በመጀመሪያ ደረጃ ሁለታችሁንም ይቅርታ፣ ኦዲየንስንም ይቅርታ። እስካሁን ድረስ ስለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁኝ። አንተንም አንቺንም እጅግ በጣም ይቅርታ ስላስከፋችሁ፣ ሜቢ በተናገርኳቸው ንግግሮች ስላስቀየምኳችሁ ይቅርታ። አንቺ ባሰበሽልኝ እንደዚህ አይነት ነገር ለማድረግ ወስነሽ ጊዜሽን ሰውተሽ እዚህ ጋር ስለተገኘሽ እኔንም ለማውራት ስለወሰንሽ በጣም አድርጌ አመሰግንሻለሁ። ምናልባት አንተንም አስከፍቼ ከሆነ በጣም በጣም ትልቅ ይቅርታ። እስካሁን ድረስ በነበረን ጊዜ በጣም ደስተኛ ነኝ። አንድም የተከፋውበት ጊዜቶች የሉም። አሁንም በቃ ደስተኛ ብትችል ደስተኛ መሆን ብትሞክር ደስ ይለኛል። ከዚህ በላይ ባትከፋ፣ ከዚህ በላይ ራስን ባትጎዳ ደስ ይለኛል። ሁለታችሁንም በጣም አድርጌ አመሰግናችኋለሁ። መልካም ጊዜ ይሁንላችሁ። ጥሩ ነገር ይግጠማችሁ። ክፉ ነገር እንዲያገኛችሁ አልፈልግም። እወዳችኋለሁ። እናንተንም በጣም አድርጌ እወዳችኋለሁ። መልካም ጊዜ ይሁንላችሁ። እሺ ልጅ ነው ምንም ሳናወራ